ሰላም ጤና ይስጥልኝ ወዲ መሐመድ ኮምፒውተር ቴክኖሎጂ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ አልহামዱሊላህ ሰላም ነኝ። ዛሬም እንደተለመደው ያወቁትን ማሳወቅ ብልህነት ነው በሚል መርህ ለእናንተ የማቃትን ነገሮች ከቴክኖሎጂ ጋር እንድትተዋወቁ ከቴክኖሎጂ ጋር እንድትዛመዱ ለማድረግ የተቻለኝን ያክል አቅም በመጠቀም ወይም ያለኝን አቅም በመጠቀም ለእናንተ ፎርዋርድ ያደረኩኝ እገኛለሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ደግሞ እንዴት አድርገን ነው ከኮምፒውተራችን ላይ የተጫኑትን ሶፍትዌሮች አፕሊኬሽን ሶፍትዌሮች ማለት ነው እነሱን ሶፍትዌሮች እንዴት አድርገን አንኢንስታል ማድረግ እንችላለን ወይም ደግሞ የተጫኑትን ሶፍትዌሮች ሪሙቭ ማድረግ እንችላለን ከኮምፒውተራችን ላይ ዲሊት ማድረግ እንዴት እንደምንችል ነው ማለት ነው ያሳያችሁ የማሳያችሁ ማለት ነው። በቀጥታ ምን ታደርጋላችሁ ማለት ነው ስታርት የሚለውን ፕሮግራም ስታርት የሚለውን ተጫናላችሁ። ስታርት ከተጫናችሁ በኋላ ሰርች ማድረጊያው ጋር ትሄዱና ኮንትሮል ፓናል ላይ ትጽፋላችሁ። ኮንትሮል ፓናል የሚለውን ስትጫኑ ከዚህ ጋር ኮንትሮል ፓናል የሚለው አማራጭ ይመጣላችኋል ማለት ነው። እሱን አማራጭ አንዴ ትጫናላችሁ። ከተጫናችሁት በኋላ እዚህ ጋር ይመጣላችሁ የኮንትሮል ፓናል ሴቲንግ ማስተካከያዎች አሉ ማለት ነው። ከነዚህ ውስጥ ላይ በስተግራ የመጨረሻው ላይ ፕሮግራምስ የሚል አንኢንስታል ፕሮግራም የሚል አማራጭ ይመጣላችሁ። እዚህ ጋር ሃይላይት ያደረኩበት እንደምታዩት እሱን አንድ ጊዜ ትጫናላችሁ ማለት ነው። ከተጫናችሁ በኋላ ከኮምፒውተራችሁ ላይ ኢንስቶል የተደረጉት የተጫኑት አፕሊኬሽን ሶፍትዌሮች ሊስት ዳውን ይሆኑላችኋል ማለት ነው። እዚህ ጋር ይዘረዘሩላችኋል ምን ያክል አፕሊኬሽን ሶፍትዌር ከላፕቶፓችሁ ላይ ከኮምፒውተር ዴስክቶፕ ወይም ከላፕቶፓችሁ ላይ የተጫኑ ምን ያክል ሶፍትዌሮች አሉ የሚሉትን ነገሮች ያሳያችኋል ማለት ነው። ስክሮል ዳውን ስታደርጉ ከዚህ ውስጥ ላይ እናንተ የማትፈልጉትን አፕሊኬሽን ሶፍትዌር ማጥፋት ብትፈልጉ እንዴት አድርገን ነው የሚለውን ማለት ነው የማሳያችሁ። ለምሳሌ እስኪ እዚህ ጋር ፓወር ግዕዝ የሚል አማራጭ አለ። ይሄንን ፓወር ግዕዝ የሚለውን አማራጭ አንኢንስታል ማድረግ ብንፈልግ ማለት ነው እሱን የት ላይ ክሊክ እናደርጋለን ማለት ነው። እዚህ ጋር አንኢንስታል የሚለውን ከላይ አንኢንስታል የሚል አማራጭ አለ ወይም ደግሞ ራይት ክሊክ በማድረግ እዛው ጋር አንኢንስታል የሚል አማራጭ በሁለቱ አማራጭ መካከል ከሁለት አንዱ በመጠቀም አንኢንስቶል ማድረግ ትችላላችሁ ማለት ነው። ስለዚህ አንኢንስቶል እለዋለሁ። ከዛም በኋላ yes የሚለውን አማራጭ ይመጣልኛል ማለት ነው። ከዛም አሁን yes እላለሁ ሪሙቭ አድርገው የሚል ጥያቄ ነው ያመጣልኝ። attempt the close all application restart them after setup is completed ይላል። ከሪስታርት ማነው ይሄ አንኢንስታል ከሆነ በኋላ ሪስታርት ላድርገው ወይ ነው የሚላችሁ። አይድ ኖት የሚለውን አራሳችሁ ሪቡት ማድረግ የምትፈልጉ ከሆነ ታችኛውን ትመርጡና ኦኬ ትላላችሁ ማለት ነው። ከዛም በኋላ አሁን ሪሙቭ ያደረገው ነው ማለት ነው ወይም ደግሞ አንኢንስታል ያደረገው ነው ከኮምፒውተራችን ላይ ዲሊት ያደረገው ነው ማለት ነው። አሁን እስኪ ሪፍሬሽ አድርገን ነው እስኪ አሁን ፓወር ግዕዝ የሚለውን እዚህ ጋር ብትመጡ አታገኙትም ማለት ነው። ሪሙቭ ሆኗል ጠፍቷል ማለት ነው። እዚህ አካባቢ ነበር የሚኖር ሪሙቭ ሆኗል ማለት ነው። እንደዚህ በማድረግ ከኮምፒውተራችን ላይ አፕሊኬሽን ሶፍትዌሮችን አንኢንስቶል ማድረግ ትችላላችሁ ወይም ደግሞ ዲሊት ማድረግ ትችላላችሁ ማለት ነው። ይሄን ካደረጋችሁ በኋላ እንዴት አድርገን ነው አፕሊኬሽን ሶፍትዌር መጫን የምንችለው የሚለውን ደግሞ ማንኛውም አፕሊኬሽን ሶፍትዌር ያገኛችሁትን ሶፍትዌር ማለት ነው ማንኛውም አፕሊኬሽን ሶፍትዌር ዲሊት ማድረግ ትችላላችሁ ማነው ኢንስቶል ማድረግ ትችላላችሁ። ለምሳሌ እዚህ ውስጥ ያለውን አፕሊኬሽን for example እዚህ ውስጥ አንዱን ቢቶረንት የሚባለውን እንዴት አድርገን ነው መጫን የምንችለው የሚለውን ደግሞ በዚሁ እናያለን ማለት ነው። ይሄንን ደብል ክሊክ ታደርጋላችሁ ከምትፈልጉት አፕሊኬሽን ሶፍትዌሮች ላይ ከምትፈልጉት አፕሊኬሽን ሶፍትዌር ደብል ክሊክ ስታደርጉ የኢንስታሌሽን ዊዛርድ ይመጣላችኋል ማለት ነው። ከዛም
ኔክስት የሚለውን ትጫናላችሁ አሁንም ኔክስት የሚለውን አይ አግሪ የሚለውን ትጫኑና ከዛም ኔክስት የሚለውን ትጫናላችሁ ኔክስት ከዛ yes የሚለውን አማራጭ ስትጫኑ ኢንስቶል አድርገው የሚለውን ነው ቅድም አማራጭ አመጣላችሁ ከዚህም በኋላ አሁን አፕሊኬሽን ሶፍትዌሩን ኢንስቶል እያደረገልኝ ነው ማለት ነው ትንሽ እንጠብቀው ያ አሁን ይሄ ቢቶረንት የሚለው አፕሊኬሽን በዚህ አይነት አግባብ ኢንስቶል ተደርጓል ማለት ነው ሄደን ቼክ እናድርገው እስኪ እንዴት ነው ቼክ የምናደርገው ኮንትሮል ፓናል ላይ ገብተን ኮንትሮል ፓናል ላይ እንገባና ኮንትሮል ፓናል የሚለውን ሰርች ታደርጋላችሁ ስታርት ከተጫናችሁ በኋላ ስታርት ትላላችሁ ከዛም ኮንትሮል ፓናል የሚለውን አማራጭ ሰርች ታደርጋላችሁ ማለት ነው ከዛም ኦኬ የሚለውን ትጫናላችሁ ከዛ በግራ በኩል ላይ ካሉት አማራጮች በታች የመጨረሻው ጋር አዞፖቶ ማለት ነው uninstall ፕሮግራም የሚላል እሱን ስትጫኑ እዚህ ቢቶረንት የሚለውን እንፈልገው እስኪ ኢንስቶል ነው ወይስ አልሆነም የሚለውን ማለት ነው ያ አያችሁት እዚህ ጋር ኢንስቶል ተደርጓል ማለት ነው ተጭኗል ማለት ነው የተጫነበትን ቀን አመቱን በመቼ ዓመተ ምህረት እንደሆነ ያው እዚህ ላይ ያስቀምጥላችኋል ማለት ነው እንደዚህ አድርጋችሁ አፕሊኬሽን ሶፍትዌርን ኢንስቶል ማድረግ ትችላላችሁ ማለት ነው በድጋሚም ደግሞ አንኢንስቶል ማድረግ ከፈልጋችሁ ራይት ክሊክ ታደርጉና አንኢንስቶል ከምትፈልጉት ፕሮግራም ላይ ማለት ነው ከዛም yes የሚለውን አማራጭ ትነካላችሁ ሪሞቭ ሴቲንግ የሚለውን ቲክ ታደርጉና ኔክስት ኦኬ ያ አሁን እዚህ ጋር ሪፍሬሽ እናድርገው እስኪ ሪፍሬሽ ቅድም እዚህ አካባቢ ነበረ አሁን እንደምታዩት ቢቶረንት የሚለው አፕሊኬሽን ሶፍትዌር የለም ማለት ነው በዚህ አይነት አግባብ አፕሊኬሽን ሶፍትዌሮችን ኢንስቶል እና አንኢንስቶል ማድረግ ትችላላችሁ መጫንና ደግሞ የተጫነውን አንኢንስቶል ወይም ዲሊት ማድረግ ወይም ማጥፋት ትችላላችሁ ማለት ነው እንደዚህ በማድረግ እንግዲህ እናንተ ለተጠቀሙ ትችላላችሁ የሚል ሐሳብ ስለያዘን ይችን ትምህርት ለእናንተ ፎርዋርድ ያደረኩላችሁ ከተመቻችሁ ላይክ ኮሜንት ሼር አድርጉልኝ መሐመድ ኮምፒውተር ቴክኖሎጂ የሚለውን የዩቲዩብ ቻናል ገብታችሁ ሰብስክራይብ ታድርጉ ጥሩ የሆኑ የኮምፒውተር ቴክኖሎጂ መረጃዎችን ስለማደርሳችሁ ተጠቃሚ ትሆናላችሁ ማለት ነው በተጨማሪም በፌስቡክ መሐመድ ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ታገኛላችሁ በተመሳሳይም ቴሌግራም ላይ መሐመድ ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ጥሩ እና ወሳኝ የሆኑ የቴክኖሎጂ ትምህርቶችን ስለምታገኙ ጆይን ያድርጉ ለማለት ያክል ነው ያወቁትን ማሳወቅ ብልህነት ነው በያለው እናንተም የምታውቁትን ነገር ለሰዎች እንድታካፍሉ በዚህ አጋጣሚ ልጠይቃችሁ እወዳለሁ ማለት ነው በቀጣይ በአዲስ ፕሮግራም እስከምንገናኝ ሰላም ሁኑልኝ ፕሮግራሙን ያዘጋጀሁላችሁና ያቀርብኩላችሁ መሐመድ አሚን ነበርኩ ሰላም ሁኑ ቻው